አማራ ትግራይ መካከል ያሉ ባለፉት 30 ዓመታት ጥያቄያቸው ሲነሳ ነበር ቦታዎች አሉ። ታላቁ የአማራ ህዝብ የትግራይ ህዝብ በሰከነ መንገድ እንዲያዩ መጥራት በመሬት ምክንያት መባላት መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልግ መወሰን ይችላል። ሰላም ጤና አስተላልን የኩሽ ሚዲያ አድማጭ ተመልካቾቻችን የዛሬውን ለታዊ መረጃዎችን እንደሚከተለው አሰናድተናል። ቀድሚያም ዋና ዋናዎቹን አስደምጣችኋለሁ። የአማራ ክልል መንግስት ከትግራይ ክልል ጋር ያለባቸው የማንነትና የወሰን ጥያቄ በህዝብ ውሳኔ እንዲፈታ ስራዎች እየተሰሩ ነው ሲል የህዝብ ግንኙነት ኃላፊ ወሰጡት መግለጫ። በኢትዮጵያ የተቋረጠው የምግብ እርዳታ እንዲጀመር ድንበር የለሽ ሐኪሞች ቡድን የተባለው ዓለም አቀፍ የግብረሰናይ ድርጅት ጥሪ። በደቡብ አፍሪካ ፕሪቶሪያ ከተማ የሰላም ስምምነት በሚፈረምበት ሰሞን የሻቢያ ኃይሎች ከ300 በላይ ንጹሐን ላይ ጭፍጨፋ ማድረሳቸውን ዋሽንግተን ፖስት ዛሬ ይፋ ማድረጉን። በአማራ ክልል የጸጥታ ኃይሎችና መንግሥት ሹመኞች ግድያ ተጠናክሮ መቀጠላቸውንና ትናንትም የጸጥታ ኃይል ስለመገደሉ። በሱዳን ያለውን ግጭት በመሸሽ ከ60 ሺህ በላይ ሰዎች ድንበር ተሻግረው ወደ ኢትዮጵያ መግባታቸውን የሚሉትንና ሌሎችንም ይዘናል። አብራችሁን ቆዩ። በትግራይ ህዝብ ላይ የታወጀውን የዘር ማጥፋት ጦርነት ተከትሎ ያለን ሀገራት ባደረጉት ጫና የፕሪቶሪያው ስምምነት በተፈጸመ ማግስት የኤርትራ ወታደሮች በትግራይ ከ300 በላይ ንጹሐን ላይ ጭፍጨፋ መፈጸማቸው ተዘገበ። ለሁለት ዓመት በተካሄደው የፌዴራል መንግስት ሁሉንም የክልል ኃይሎች አቀናጅቶና የትግራይ ኃይሎች ብቻቸውን ባደረጉት ጦርነት የአብይን ስርዓት ለመደገፍና ህዋትን ለማጥፋት በሚል ተሳታፊ የሆነው ኢሳያስ አፈወርቂ የሚመሯት የጎረቤት ኤርትራ ጦር በደቡብ አፍሪካ ፕሪቶሪያ ከተማ በሁለቱ ተፋላሚ አካላት መካከል የሰላም ስምምነት በሚፈረምበት ሰሞን በትግራይ ከ300 በላይ ንጹሐን ላይ ጭፍጨፋ ማድረሳቸውን የዘገበው ዋሽንግተን ፖስት ነው። ጋዜጣው ዛሬ አርብ በሳተላይት ምስሎች ላይ ያካሄድኩት ያለውን ምርመራ የአይን እማኞችን ምስክርነት ጭፍጨፋው የተፈጸመባቸው ሰዎች ከተቀበሩባቸው ስፍራዎች አንደኛው በአካል በመገኘት አካሄድኩት ያለውን ቅኝት ጠቅሶ እንደዘገበው የኤርትራ ወታደሮች በትግራይ ክልል ማርያም ሸዊቶ የተባለ አካባቢ ደርሰው ንጹሐን ላይ ግድያ የፈጸሙት ጥቅምት 15 2015 ነው ብሏል። ወታደሮቹ ይህን ከፈጸሙ ከሳምንት በኋላ በተመሳሳይ ጥቃታቸውን ወደ ሌሎች አካባቢዎች በመስፋት በአቅራቢያ በሚገኙ 9 ቀበሌዎች በመዝለቅ ከ300 በላይ ሰዎችን ገለዋል። በተጨማሪም ንብረት በእሳት አውድመዋል ሲል የሚቀጥለው የዋሽንግተን ፖስት ዘገባ ይህንኑ ተከትሎ ጥቃት በተፈጸመበት ስፍራ ይገኙ የነበሩ ነዋሪዎች ቀያቸውን ለቀው መሰደዳቸውን እንዲሁም በአቅራቢያ ወደሚገኙ ጫካ ገብተው ተደብቀዋል። አካባቢውን ለቀው የሸሹት እነዚህ ነዋሪዎች ወደ ቀያቸው ለመመለስ የኤርትራ ወታደሮች አካባቢውን ለቀው እስከሄዱበት ህዳር መጨረሻ ለመጠበቅ ተገደዋል። የሟቾች አስከሬን ግብዓተ መሬት የተፈጸመውና ለቀስተኞችን የማስተዛዘን ስርዓት የተደረገው ከዚሁ በኋላ ነው የሚለው ዘገባው። ከተገደሉት መካከል ከ150 በላይ የሚሆኑት የቀብር ስነ ስርዓታቸው የተፈጸመው በአቡነ ሊባኖስ ቤተ ክርስቲያን አቅራቢያ እንደሆነም የአይን እማኞች ገልጸዋል ይላል። የፌዴራል መንግስቱ ሙሉ ኃይሉንና የሁሉንም ክልል ታጣቂዎች እንዲሁም የአማራ ክልል ኢ መደበኛ ታጣቂዎችን በማስተባበር የኢራቅ፣ የቱርክ፣ የቻይናና ዱባይ ሰው አልባ ድሮኖችን በክራይና ግጅ አሰልፎ የኤርትራን ሙሉ ሰራዊትና የሶማሊያን ወታደሮች በሀገሩ ላይ በመጋበዝ በተደረገው የትግራይ ጦርነት ከአንድ ሚሊዮን በላይ ሰዎች መሞታቸውን የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሊሴንጎ ኦባሳንጆ ከዚህ ቀደም ገልጸዋል። ዛሬ ዋሽንግተን ፖስት ያስነበበው የ300 ሰዎች እልቂት በተኩስ አቁሙ ስምምነት ሰሞን የተፈጸመ መሆኑን ከዚህ ቀደም ከተገለጸው የሟቾች አሃዝ ላይ ይጨምራል ማለት ነው።
የፕሪቶሪያው ስምምነት የትግራይ ግዛቶች ከጦርነት ወቅት በፊት ወደነበሩበት ይመለሳል ቢባልም እስካሁን ወልቃይት ጠገዴን ጨምሮ ራያ አላማጣ ቆቦ ዙሪያ የሚገኙ ስፍራዎች በአማራ ታጣቂ ቡድን ቁጥጥር ስር ናቸው። ስምምነቱ በተጨማሪም የውጭ ኃይሎች ከኢትዮጵያ እንዲወጡ የሚያዝ ቢሆንም የኤርትራ ሰራዊት እስካሁን ድረስ በትግራይ ክልል የተለያዩ ድንበር ቦታዎችን ምሽግ ቆፍሮ መሽጎ እንዳለ እንዲሁም የዘር ማጽዳት ወንጀላቸውን አሁንም እያከናወኑ እንደሆነ የሚወጡ ዘገባዎች ያሳያሉ። በኦሮሚያ ክልል ገበሬዎች አፈር ማዳበሪያ በማጣታችን ማሳችን ጦሙን ማደሩ ነው ሲሉ ቅሬታቸውን ገለጹ። ወቅቱ የዘር ወቅት ነው የሚሉት ከተለያየ ቦታ ቅሬታቸውን የገለጹት የኦሮሚያ ገበሬዎች በጦርነት መሃል ሆነን መስዋዕትነት እየከፈልን ለልጆቻችን ጉሮሮ መድፈኛ ብለን ያረስነው ማሳችን በአፈር ማዳበሪያ እጦት ሳይዘራ መክረሙ ነው ብለዋል። ከማዳበሪያ እጥረቱ በተጨማሪ አለ የሚባለው ማዳበሪያ እንደድሮ በመንግስት መከፋፈሉ ቀርቶ በነጋዴዎች ግለሰቦች እጅ ገብቷል። በነጋዴዎች እጅ መግባቱ ደግሞ የማዳበሪያን ዋጋ ከሶስት እጥፍ በላይ እንዲጨምር አድርጎታል ይላሉ። የምዕራብ ሸዋ አምቦ ወረዳ ቶኬ ኩታኤ፣ ድሬ ህንጭኒ፣ ጅባት ሊበን፣ አቡነ ገንደበረትና ሌሎች አዋሳኝ ወረዳ ገበሬዎች በነጋዴዎች እጅ የገባን ማዳበሪያ ዋጋ መስማቱ ራሱ ያስደነግጣል፣ ከመጠን በላይ የተጋነነ ዋጋ ነው የሚጠራው ሲሉ፣ በተጨማሪም መንግስት ለገበሬዎች የሚያከፋፍለው የዘር ማዳበሪያ በፖለቲካ አመለካከታቸው እየለየ እንደሚሰጥ ይናገራሉ። ከዚህ ቀደም የማዳበሪያ ዋጋ ገበያ ላይ የሚሸጠው በኩንታል ከ2000 እስከ 3000 የነበረ ሲሆን ዘንድሮ ከ8000 እስከ 10000 መግባቱን የገለጹት አርሶ አደሮቹ የእርሻ ወቅት እያለፈ በመሆኑ ግማሾቹ ገበሬዎች ያለ ማዳበሪያ መዝራት የጀመሩ ሲሆን ቀሪዎቹ ማሳቸውን ጾም እያሳደሩት እንደሚገኙ ተናግረዋል። በሀገሪቱ የተለያዩ ቦታዎች የቅንጦት መዝናኛ ፓርኮችን ለማስገንባት ቢሊዮን ብሮችን እየመደበና ለጦርነት ቢሊዮን ዶላሮችን መድቦ የዘመኑን ወደ ጦርነት የመራና ዛሬም በመምራት ላይ የሚገኘው ብልጽግና የሀገሪቱን 80% አርሶ አደር ግን ከነመፈጠሩም የረሳው ይመስላል። በአፉ ተድላንና ብልጽግናን የሚሰብከው የአብይ መንግስት የሀብታሞችን መዝናኛና የራሱን ቤተ መንግስት ከማስገንባት ባለፈ ለደሃ ገበሬ ያመጣው አንዳች አለመኖሩ በግልጽ እየታየ የመጣ ይመስላል። በአማራ ክልል የጸጥታ ኃይሎችና መንግስት ሹመኞች ግድያ ተጠናክሮ በመቀጠል በሸዋሮቢት ከተማ ትላንት አንድ የፖሊስ አባል መገደሉ ተሰማ። ሳጅን ያለለት ደጉ ትላንት ሰኔ 29 በሸዋሮቢት ከተማ አስተዳደር 02 ቀበሌ ከምሽቱ 4 ሰዓት ላይ በስራ ላይ እያሉ ባልታወቁ ግለሰቦች በጥይት መገደላቸውን የከተማ አስተዳደሩ ያስታወቀ ሲሆን የአሁኑ ግድያ በአማራ ክልል በአንድ ሳምንት ውስጥ የተገደሉ የአካባቢ ባለስልጣንና የጸጥታ አካልን ብዛት ወደ 4 ከፍ አድርጎ ተገልጿል። በሰሜን ሸዋ ዞን ሸዋሮቢት ከተማ ማክሰኞ ሰኔ 27 የከተማ አስተዳደሩ ጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን በአማራው ጃንጃዊድ ፋኖ ሚኒሻ መገደላቸውን መዘገባችን የሚታወስ ሲሆን በተመሳሳይ ሁኔታ በምስራቅ ጎጃም ዞን የደጀን ወረዳ ፖሊስ ጽፈት ቤት ኃላፊ ዋና ኢንስፔክተር ዘውዱ ታደለና የወንጀል መከላከል ክፍል ኃላፊ ምክትል ኢንስፔክተር ወርቁ ሽመልስ ለስራ በወጡበት እንዲቀሩ የተደረገው በኮበለሉ የቀድሞ የአማራ ክልል ልዩ ኃይል አባላት በተከፈተባቸው ጥቃት ህይወታቸው ያለፈው በዚሁ ሳምንት ነበር። የሸዋሮቢት ከተማ አስተዳደር ባወጣው መግለጫ የምክትል ሳጅንን ነፍስ በአጸደ ገነት እንዲያኖረልን እየተመኘን ለወዳጅ ዘመዶቹ እንዲሁም ደግሞ ለቤተሰቡ መጽናናትን እንዲሰጥ ተመኝቷል። የሸዋሮቢት ከተማ አስተዳደር ጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን ማክሰኞ ሰኔ 27 መገደላቸውን ተከትሎ የከተማው አስተዳደሩ ኮማንድ ፖስት በከተማዋ ከሰኔ 28 2015 ጀምሮ ላልተወሰነ ጊዜ ከምሽቱ 12 ሰዓት ጀምሮ ማንኛውም ተሽከርካሪ ሆነ የሰው እንቅስቃሴ ሙሉ በሙሉ ተገድቦ በስራ ላይ ነው የተባለ ሲሆን በተጨማሪም አገልግሎት ሰጪ ተቋማት የምሽት ክለቦችን ጨምሮ ከምሽቱ 12 ሰዓት በኋላ ምንም አይነት አገልግሎት እንዳይሰጡ ክልከላ አድርጓል። እንዲሁም የከተማው ነዋሪ ለጸጥታ መዋቅሩ እገዛውን ድጋፍ በማድረግ ከተማዋን ካለበት ከፍተኛ የጸጥታ ችግር ልንታደጋት ይገባል ሲል ዛሬ ኮማንድ ፖስቱ አሳስቧል። የጊዜያዊ ጸጥታ ኮማንድ ፖስት በከተማዋና በአካባቢው ሰላም ጸጥታ ሁኔታ አስተማማኝ እንዲሆንና ዜጎች ያለ ስጋት ወጥተው የሚገቡበት ለማድረግ ብዙ ጥረት የተደረገ ቢሆንም አሁንም ከተማዋን ሰው አልባ እንድትሆንና ከፍተኛ የጸጥታ ችግር እንዲከሰት ጥረቶች እየተደረጉ በመሆኑ ክልከላዎች መደረጉ አስፈላጊ ሆኗል ብለዋል።
አማራ ክልል መንግስት ከትግራይ ክልል ጋር ላለባቸው የማንነትና የወሰን ጥያቄ በህዝብ ውሳኔ እንዲፈታ ስራዎች እየተሰሩ ነው ሲል አሳወቀ። የክልሉ መንግስት ይህን ያሳወቀው ዛሬ በኮሙኒኬሽን ቢሮ በኩል በሰጠው መግለጫ ሲሆን በጦርነት ወቅት የትግራይ ተወላጆችን ዘር ማጥፋት በሚመስል ሁኔታ አፈናቅለው በአማራ ታጣቂዎች ቁጥጥር ስር ባሉ ቦታዎች ላይ የህዝብ ውሳኔ ይካሄዳል ነው የተባለው። በወልቃይት ጠገዴ፣ ሰቲት ሁመራና ራያ አላማጣ በመቶ ሺዎች የሚቆጠሩ ተጋሮች መፈናቀላቸው በተለያዩ የዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ሲገለጽ የኖረ ሲሆን የትግራይ ተወላጆች በተሰደዱባቸው ቦታዎች ደግሞ የአማራ ክልል መንግስት በተለይም ወልቃይት ጠገዴ፣ ሰቲት ሁመራና ራያ ቆቦ አካባቢዎች የአማራ ማንነት ያላቸውን ዜጎች በጅምላ ሲያሳፍር ነበር ተብሏል። ምንም የትግራይ ተወላጅ በሌለበትና ተሰዳጅ በሆነበት ቦታና የፕሪቶሪያው ስምምነት የትግራይ ግዛት ከጦርነቱ ቀድሞ ወደ ነበረበት ይመለሳል፣ አፈጻጸሙን በህገ መንግስት ማዕቀፍ ይታያል የሚል ውል ባለበት የክልሉ የኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነ የአማራና የትግራይ ክልሎች ጥያቄ የሚያነሱባቸው የማንነትና የወሰን ጉዳዮችን በተመለከተ የማንነትና የወሰን ጥያቄ ቢያንስ ከ30 ዓመት በኋላ በህዝበ ውሳኔ በህጋዊ መንገድ እንዲያልቅ ስራዎች እየተሰሩ ይገኛሉ የሚል መግለጫ የሰጡት አክለውም የማንነትና የወሰን ጥያቄ ያለባቸው አካባቢዎች ላይ በውሳኔ ተደርጎ ዘላቂ ሰላም እንዲሰፍን ለማድረግ ጥረት እየተደረገ ነውም ብለዋል። ትናንት ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች ማብራሪያና ምላሽ የሰጡት የሀገሪቱ ጠቅላይ ሚኒስትር አማራና ትግራይ መካከል ያሉ ባለፉት 30 ዓመታት ጥያቄያቸው ሲነሳ የነበሩ ቦታዎች አሉ። ታላቁ የአማራ ህዝብ፣ የትግራይ ህዝብ በሰከነ መንገድ እንዲያየው መክራለሁ። በመሬት ምክንያት መባላት መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልጉ መወሰን ይችላል። ይህን ሲዳማ ላይ አድርገነዋል፣ ደቡብ ምዕራብ ላይ አድርገነዋል፣ ትላንትም ወስነናል። ስለዚህ በሰከነ መንገድ ሰዎች ወስነው ሰው ሳይሞት ማድረግ ይቻላል። ከዛ ውጭ ያሉ አማራጭ ጥሩ አይደለም ሲሉ ተደምጠዋል። ትናንት በፓርላማ ላይ ቀርበው እንዲያስታራቂ የሚመስሉት ጠቅላይ ሚኒስትር የትግራይ ተወላጆች በመቶ ሺዎች ተሰደውና የዘር ማጥፋት የተፈጸመባቸውን ቦታዎች ተነጋገሩ ቢሉም የአማራን ኢመደበኛ ታጣቂ ወደ ትግራይ ጦርነት ለማስገባት በኃይል የተወሰደባችሁን በኃይል የምታስመልሱት አሁን ነው፣ በጌ ምድሬ ርስቱን ይጠብቃል፣ ወልቃይቴው ለርስቱ ሟች ነው የሚሉ ዲስኩሮችን ሲያሰሙ እንደነበረ የቅርብ ጊዜ ትውስታ ነው። ትናንት ያን መለያየት የሰበከ ምላሳቸውን ለሰላምና አብሮነት የዘረጉት ጠቅላይ ሚኒስትሩ መነጣጠቅ ጥቅም የለውም፣ ዘላቂ ሰላም ማምጣት ያስፈልጋል፣ አማራን እንዳለ ቆርጦ ከትግራይ ጉርብትና ማንሳት አይቻልም፣ ትግራይንም እንዲሁ አብሮ የሚኖር ህዝብ ነው፣ ዋናው አስፈላጊ ነገር ሰላም ነው። ይህን ታሳቢ በማድረግ በሰከነ መንገድ በውይይት የተፈናቀለውን መልሰን፣ የተጎዳውን ጠግነን፣ የተጣላውን አስታርቀን በህዝብ ውሳኔ ነገሮች በህጋዊ መንገድ ለዘለቄታው እልባት እንዲያገኙ በልበ ሰፊነት ካልሰራን በስተቀር ጥፋት ነው፣ ብንዋጋ ዘላቂ ድል አናመጣም ሲሉ ተደምጠዋል። በአማራና ትግራይ ክልሎች የማንነትና የወሰን ጥያቄ ከሚነሳባቸው አካባቢዎች አንዱ በሆነው የወልቃይት አካባቢ አሁን ላይ በኃላፊነት ደረጃ እያገለገሉ የሚገኙት ኮሎኔል ደመቀ ዘውዱ ከሳምንታት በፊት የህዝብ ውሳኔ ጉዳይን በተመለከተ አስተያየታቸውን ሰጥቶ የነበረ ሲሆን በወቅቱም ህዝበ ውሳኔ ተገቢም እውነትም ነው ብለው እንደማያስቡና ወልቃይት ጠገዴ በጉልበት ወደ ትግራይ የተጠቃለለ በመሆኑ በህግም በታሪክም ተጣርቶ ህጋዊ ምላሽ ይሰጠናል ብለው እንደሚጠብቁ ተናግረው ነበር። ኮሎኔል ደመቀ ዘላቂ መፍትሄ የሚገኘው የተፈጸሙ በደሎችንና ታሪካዊ እውነታዎችን ታሳቢ ያደረገ ፖለቲካዊ ውሳኔ ሲሰጥ ነው ያሉ ሲሆን እኛ ህግን መሰረት አድርገን ነው የጠየቅነው። ከህግ አንጻር ጉዳዩ ተዘርዝሮ መታየት አለበት። እየጠየቅን ያለነው የማንነት ጥያቄዎችን ምላሽ እንዲያገኝ ብቻ ሳይሆን እስካሁን ለደረሰብን በደልም ካሳ ጭምር ነው ሲሉ ገልጸው ከዚህ በተጨማሪ የወልቃይትና አካባቢ ጉዳይ ከውይይት ውጪ በሆነ መንገድ ይፈታል ብለው እንደማያምኑ፣ ለአካባቢው ጦርነትና ግጭት መፍትሄ እንደማይሆንም አስገንዝበዋል። በወልቃይት ጉዳይ ከትግራይ ክልል አስተዳደር ጋር ለመነጋገር ፍላጎት ያላቸው እንደሆኑም ተጠይቀው ጉዳያችን ሊያልቅ የሚችለው በመነጋገርና በመወያየት ብቻ ነው፣ በጉልበት የሚያልቅ ነገር የለም፣ እኛ ብቻ አይደለንም፣ መላው የወልቃይት ጠገዴ ህዝብ፣ መላው የአማራ ህዝብ ሊነጋገር ይገባል፣ እንዲሁም የትግራይና የአማራ ህዝብም ተገናኝቶ መነጋገር ይገባዋል ሲሉ ምላሽ ሰጥተው ነበር።
በኢትዮጵያ የተቋረጠው የምግብ እርዳታ እንዲጀመር ድንበር የለሽ ሐኪሞች ቡድን የተባለው ዓለም አቀፍ የግብረ ሰናይ ድርጅት ጥሪ አቀረበ። ድርጅቱ እርዳታው ከመቋረጡም በፊት የተመጣጠነ ምግብ እጥረት በአሳሳቢ ከፍተኛ ደረጃ ላይ ደርሶ እንደነበር አስጠንቅቋል። የድርጅቱ የኢትዮጵያ ቢሮ ኃላፊ ካራ ብሩክስ አሜሪካና የዓለም የምግብ መርሃ ግብር ውሳኔ በመላው ኢትዮጵያ የሰብአዊ ሁኔታው አስከፊ በሆነበት ወቅት የተላለፈ በመሆኑ አሳሳቢ እንደሆነ ገልጸዋል። በአገሪቱ ከ20 ሚሊዮን በላይ ህዝብ ለኑሮው እርዳታ ጥርገኛ ላይ እንደሆነ የገለጸው ድንበር የለሽ ሐኪሞች ቡድን ድርቅ፣ ምጣኔ ሀብታዊ ተግዳሮቶችና ተደጋጋሚ ግጭቶች ሰዎችን እየፈተኑ እንደሆነ ገልጿል። አሜሪካና በተባበሩት መንግስታት ድርጅት የዓለም የምግብ መርሃ ግብር በኢትዮጵያ የሚሰጡትን እርዳታ ያቋረጡት ባለፈው ሰኔ ነበር። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በትግራይ ክልል ብርቱ የተመጣጠነ ምግብ እጦት የገጠማቸው ዜጎች ቁጥር በከፍተኛ ሁኔታ እንደጨመረ በዚህ ሳምንት አስታውቆ ነበር። በክልሉ የምግብ እርዳታ አቅርቦት በጊዜያዊነት መቋረጡ ቀድሞውንም ከፍተኛ በነበረው የተመጣጠነ ምግብ እጦት ላይ አሉታዊ ተጽዕኖ ማሳደሩን የገለጸው ኦቻ በተለይ ተጋላጭ የሆኑ የማህበረሰብ ክፍሎች ለከፋ ስቃይ እንደሚጋለጡ አስጠንቅቋል። የኦማር አልበሽርና የሲቪል መንግስት ከመንበረ ስልጣኑ ተቀናይተው ባሽቀነጠሩት ሁለቱ የሱዳን ጦር መሪዎች መካከል በተፈጠረው ያለመግባባት በተከፈተው ጦርነት ሱዳናውያን ከዋናው ከተማ ካርቱም ጨምሮ የተለያዩ የሀገሪቱ ክፍሎች ወደ ጎረቤት ሀገራት እየተሰደዱ መሆናቸው እየተገለጸ ባለበት በዚህ ወቅት ከ60,000 በላይ ሱዳናውያን ከሱዳን ወደ ኢትዮጵያ መግባታቸው ተገለጸ። በሱዳን ያለውን ግጭት በመሸሽ ከ60,000 በላይ ሰዎች በአማራ፣ ቤንሻንጉል ጉምዝና በጋምቤላ ክልሎች በኩል ድንበር አቋርጠው ወደ ኢትዮጵያ መግባታቸውን ዓለም አቀፉ የስደተኞች ድርጅት ገልጿል። በአጠቃላይ ወደ ኢትዮጵያ ከገቡት መካከልም ከ30,000 በላይ ኢትዮጵያውያን እንዲሁም ከ15,000 በላይ የሚሆኑ ሱዳናውያን ሲሆኑ ቀሪዎቹ ከ13,000 የሚበልጡት ደግሞ የሌላ ሀገር ዜጎች መሆናቸው ተጠቁሟል። የተባበሩት መንግስታት ድርጅት በአገሪቱ በተቀሰቀሰው ግጭት ከ25 ሚሊዮን በላይ ሰዎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው የገለጸ ሲሆን በአገሪቱ ጾታዊ ጥቃት እየጨመረ መምጣቱን አስታውቋል። እንዲሁም ጦርነቱ ከተጀመረበት ባለፈው ሚያዝያ ወር አንስቶ በሺዎች የሚቆጠሩ ሰዎች መሞታቸውን፣ ከ2.5 ሚሊዮን በላይ ሰዎች መፈናቀላቸውና ከግማሽ ሚሊዮን የሚልቁት ደግሞ ወደ ጎረቤት ሀገራት መሰደዳቸውን የመንግስታቱ ድርጅት መረጃ ያመለክታል። የአገሪቱ ወጣቶች ጦሩን እንዲቀላቀሉ ጥሪ ያቀረቡት የሱዳኑ ጦር መሪ ጀኔራል አብዱል ፈታህ አልቡርሃን የግጭቱ ዋነኛ ተፋላሚ ኃይል ከሆነው ከፈጥኖ ደራሹ ኃይል መሪ ጀኔራል ሀምዳን ደጋሎ ጋር መቼም ቁጭ ብዬ አልነጋገርም ማለታቸው ይታወሳል። ጀኔራል ሀምዳን ደጋሎም በበኩላቸው በአንድ ሰሞን ከጀኔራል አልቡርሃን ጋር መነጋገር ዋጋ የለውም ብለው የነበረም ቢሆን ቆይተውም ደግሞ ጀኔራል አልቡርሃን ጦርነቱን ካቆመ የመነጋገር እድል ይኖራል ሲሉም ተደምጠዋል። ሆኖም የተለያዩ ሀገራት በተለይም አሜሪካና ሳውዲ አረቢያ የሱዳኑን ግጭት ያበቃ ዘንድ ሁለቱን ተፋላሚ ኃይሎች ለማደራደር ሲያደርጉት የነበረው ጥረት ፍሬ ሳያፈራ ቀርቶ ግጭቱ ሶስተኛ ወሩን አስቆጥሯል። ውድ የኩሽ ቤተሰቦች የዛሬውን ዘገባችን የስካሁኑ ነበር። ከቀሪው ፕሮግራሞቻችን ጋር መልካም ቆይታ።